ረኛ ቁም ነገር ለኛ አመታን ፈልገን ገረድ በሩከኛ ቁም ነገር ካላችሁ ካራዳ ልጆች በቱሪሻሬ ሃል ከተፍራሬ ልጆች ተነሳተራ መድ ከንደና በርታ ክላስን ቁጥ እዟት ዘርጋ ወጋስ ከፈደ ሃል ትንሽ ተረጋጋ ወጋስ ከፈደ ሃል ትንሽ ተረጋጋ ሪምባ ሪምባ ትላለ ምንንም ሳታውቀው አስፓልት ወጣለ ከጨፈሩት ጋራ አብረት ዘላለ ነገሩ ሳይገባ ይኸው ታወራለ ሪምባ ትላለ ምንንም ሳታውቀው አስፓልት ወጣለ ከጨፈሩት ጋራ አብረት ዘላለ ነገሩ ሳይገባ ይኸው ታወራለ መጀመሪያ ራስህን ዙርና ተመልከት የቱ ጋር እንዳለ ራስህን ፈትሽ ምንንም ሳታውቀው ዝም ብለህ አትንፍስ ምላስህን ሰብስብ ከወሬ ተመለስ ከማውራት በፊት ትንሽ አስብበት መጥፎና ጥሩን እሱንም ለይበት ስለሰማ ብቻ ውብለ አትውጣ ወሬውን አጣራ ትንሽ ተረጋጋ ሪምባ ትላለ ምንንም ሳታውቀው አስፓልት ወጣለ ጨፈሩት ጋራ አብረት ዘላለ ነገሩ ሳይገባ ይኸው ታወራለ ሪምባ ትላለ ምንንም ሳታውቀው አስፓልት ወጣለ ጨፈሩት ጋራ አብረት ዘላለ ነገሩ ሳይገባ ይኸው ታወራለ ንገረኝ ወንድሜ ምንድነው ምክንያት አገሬ መበጥበጥ ማባዝ ያለብን የራስን አገር ወዙንም መጥመጠ አገር እንደሌለው መልኩንም ቀያይረ እዛው ላይ ቆመሃል ይኸው ተደናግረ እዛው ላይ ቆመሃል ዋት ይኸው ተደናግረ የወሬ ሰርግ ቤት ካርዱን ተቀብለ ከዳሽ ጋር ስትባል ሁሉንም ሰብስበ ወሬ አድማቂ ለምን ትሆናለ ራስበት አገርታ ትፋለ ራስበት አገርታ ትፋለ ሪምባ ትላለ ምንንም ሳታውቀው አስፓልት ወጣለ ጨፈሩት ጋራ አብረት ዘላለ ነገሩ ሳይገባ ይኸው ታወራለ ሪምባ ትላለ ምንንም ሳታውቀው አስፓልት ወጣለ ጨፈሩት ጋራ አብረት ዘላለ ነገሩ ሳይገባ ይኸው ታወራለ ዋት